የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ በኢንቨስትመንት ፎረሙ ላይ ባደረጉት ንግግር በክልሉ ያለውን ጸጋና መቃቅም ለይቶ በማስተዋወቅ ባለሀብቶችን የመሳብ ስራ እየተሰራ ነው ብሏል። በዚህም ለዜጎች ሰፊ የስራ እድል ለመፍጠርና የክልሉን ልማት ለማፋጠን ልዩ ትኩረት ተሰጥቶ ርብርብ እየተደረገ መሆኑን አንስተዋል። ክልሉ የተፈጥሮ ሀብቱን ጨምሮ ያሉትን ምቹ ሁኔታ በመጠቀም ፈጣን እድገትና ልማት ማስመዝገብ እንደሚችልም አቶ ጥላሁን ተናግረዋል። በዚህም ለበርካታ ስራ ፈላጊዎች የስራ እድል ለመፍጠርና የውጭ ምንዛሬ ለማስገኘት በጋራ ተቀናጅቶ መስራት ይገባልም ብሏል። ደቡብ ኢትዮጵያ ክልል ብዙ ጸጋ ባለቤት በተለይም በከርሰ ምድር፣ በገጸ ምድር፣ ለግብርና፣ ለተለያዩ ዘርፎች ኢንቨስት አድርጎ በቀላሉ ለራሱ አትርፎ ለሌላው መትረፍ የሚችል በእጅጉ ተፈጥሮ ተጠቦ ተጨንቆ የፈጠራት ወይም ደግሞ የምድር ገነት የሚባሉ ሀብቶች ሁሉ ያሉበት የሰላም ተምሳሌት የሆኑ ህዝቦች ያሉበት የመቻቻል ተምሳሌት የሆኑ ያሉ ህዝቦች ያሉበት የክልሉን ጸጋ ፍኖተ ብልጽግና ለይተን የህዝባችንን ተጠቃሚነት ለማረጋገጥ የደቡብ ኢትዮጵያ ክልልም ደግሞ የብልጽግና ተምሳሌት ማድረግ አለብን። የክልሉ ኢንቨስትመንት ቢሮ ኃላፊ ዶክተር ኦንገያ ኦዳ በበኩላቸው የክልሉን ኢንቨስትመንት ለማሳደግ ለባለሀብቶች አስፈላጊውን ድጋፍ ለማድረግና ማነቆ የሆኑ ችግሮችን ለይቶ በመፍታት እየተሰራ መሆኑን ገልጿል። በዚህም በክልሉ ያለውን የኢንቨስትመንት አማራጮችን በመጠቀም ክልሉን ለማልማትና ህዝቡን ተጠቃሚ ለማድረግ እየተሰራ መሆኑን ተናግሯል። በክልሉ ሰፊ የኢንቨስትመንት አማራጮች መኖራቸውን የጠቀሱት ኃላፊው በተለይም በግብርና፣ በኢንዱስትሪ፣ በአገልግሎትና በማዕድን ዘርፎች ባለሀብቶችን በማሰማራት ከዘርፉ የሚገኘውን ኢኮኖሚያዊ ጥቅም ለማሳደግ ትኩረት መሰጠቱን አንስተዋል። የብዝሃ ብሔር መገኛ መሆኑ፣ የተለያዩ የአየር ንብረቶችና አመቺ ስነ ምህዳር ባለቤት መሆኑ፣ ያልተነካ ማዕድን መገኛ መሆኑ፣ ሰፊ አምራች የሰው ኃይል መኖሩና የህብረተሰቡ የማልማት ፍላጎት ያለው ብሎም ከፍተኛ ኢንቨስትመንት አማራጭ እድሎች ያለው በመሆኑ በዛው ልክ ስራ የሚያስፈልግ መሆኑ በመገንዘብ ቢሮው ከዚህ በፊት ስራ ላይ ያሉ ፕሮጀክቶች ያሉበት ደረጃ በመለየት ነባሩና ስራ አገልግሎት አሰጣጥ በማሻሻል እንዲሁም ባለሀብት ሊሰማራባቸው የሚችልባቸውን የኢንቨስትመንት ልማት ዘርፎች በመለየት የቆዩ ውዝፍ ተግባራትን በማካካስ የተሻለ ኢንቨስትመንትን የማስፋፋት ስራ በመስራት በአገሪቱ ካሉ በክልሉ ኢኮኖሚ እድገት ላይ ድርሻውን ለመወጣት የባለድርሻ አካላትን ተግባቦት ለመፍጠር ይህንን ፎረም ወሳኝ በመሆኑ የሚመለከቱ ሁሉ ለውጤታማነት ርብርብ እንዲያደርግ ጥሪ አቀርባለሁ። በክልሉ ያሉትን አማራጮች በአግባቡ በማስተዋወቅና በማበረታታት ዘርፉ እንዲጎለብት ከመስራት በተጨማሪ ቦታ ወስደው በገቡት ውል መሰረት በማያለሙ አካላት ላይ እርምጃ ይወሰዳል ብሏል። አሁን ላይ በክልሉ ከ38.5 ቢሊዮን ብር በላይ ካፒታል ያስመዘገቡ 1581 ባለሀብቶች በተለያዩ መስኮች መሰማራታቸውን ገልጸው በዚህም ከ125,000 በላይ ለሚሆኑ ሰዎች የስራ እድል መፈጠሩን አስታውቋል። የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በበኩላቸው በበጀት ዓመቱ በዞኑ ከ12 ቢሊዮን ብር በላይ ካፒታል ያስመዘገቡ 518 የኢንቨስትመንት ፕሮጀክቶች ወደ ስራ መግባታቸውን ገልጿል። በዚህም ከ38,000 በላይ ሰዎች የስራ እድል መፈጠሩን በማመልከት በዚህም የዞኑ አስተዳደር ወደ ዞኑ መጥተው ለሚያለሙ ባለሀብቶች ተገቢውን ድጋፍ ለማድረግ ዝግጁ መሆኑን አረጋግጠዋል። በዞናችን በከተማና በገጠር 103 ባለሀብቶች በግብርና፣ 97 ባለሀብቶች በኢንዱስትሪ፣ 183 ባለሀብቶች በአገልግሎት ዘርፍ እና በሌሎች ማለትም በኮንስትራክሽን፣ በጤና፣ በሆቴል፣ በማደያ ወዘተ 135 ባለሀብቶች በአጠቃላይ በኢንቨስትመንት የተሰማሩ በ518 ፕሮጀክት የኢንቨስትመንት ፍቃድ በመውሰድ ከ12 ቢሊዮን 500 ሚሊዮን በላይ ካፒታል ያስመዘገቡ ሲሆን ከተመዘገበው ካፒታል ውስጥ 5 ቢሊዮን 485 ሚሊዮን በላይ ስራ ላይ ውሏል። በፎረሙ በክልሉ ያለውን የኢንቨስትመንት አቅም ዙሪያ ከባለድርሻ አካላት ጋር ምክክር የተደረገ ሲሆን የስራ እድል በመፍጠርና የተረከቡትን ቦታ በአግባቡ ያለሙ ባለሀብቶች እውቅና ተሰጥቷቸዋል።